አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የቻናላችን ቤተሰቦች ለአሁን የተደመጡና የተመራረጡ መረጃዎችን አጠናክረናል ቆይታችሁ ከኛ ጋር ይሁን ፕሬዚዳንቷ የሰጡት አስተያየት እያነጋገረ ነው የቁ እስረኛ ተደርገዋል የሚሉ መረጃዎችም በገፍ እየወጡ ነው ይህንን ትክትሎ በዛሬ ሁለት አዲስ መረጃ ተሰምተዋል ፕሬዚዳንቷ በአማራ ክልሉ ጦርነት ደስተኛ አይደሉም እየተባለ ሲሆን ከጠቅላዩ ጋር ያላቸው ግንኙነትም እስከዚህም እንደሆነ ቢቢሲ ያወጣው መረጃ አረጋግጧል ይህንን ጉዳይ በዝርዝር እናስቃኛቸዋለን መከላከያ ሰራዊት በአማራ ክልል የጀመረው አዲስ ኦፕሬሽንን ተከትሎ በክልሉ ውጊያዎች እየተደረጉ ነው ዓለም አቀፉ የዜና ጣቢያ አሶሺየትድ ፕሬስ በክልሉ ባለስልጣናት እየታሰሩ እና ውጊያዎች በከፍተኛ ሁኔታ መቀጣጠላቸውን ዘግቦታል የአማራ ክልልን አክራሙትም እንቃኛለን በሌላ በኩል አዲስ አበባን ጨምሮ በተለያዩ የኢትዮጵያ ከተሞች ስለተከሰተው የመሬ ንዝረት የምንነግራቸው ይኖረናል እንደተለመደው እስከ መረጃችን ፍጻሜ ድረስ አብራችሁን እንድትዘልቁ ግብዣችን ነው ወደ ዝርዝሮቹ እናምራ ፕሬዚዳንቷ የሰጡት አስተያየት እያነጋገረ ነው የቁም እስረኛ ተደርገዋል የሚሉ መረጃዎችም በገፍ እየወጡ ይገኛሉ ይህንን ተከትሎ በዛሬ ሁለት አዲስ መረጃ ተሰምተዋል የተወካዮች ምክር ቤት የ2017 ዓም የስራ ዘመኑን እንደሚጀምር አስታውቆ ሁለት ቀናት ሲቀሩት ፕሬዚዳንት ሳህለ ወርቅ ዘውዴ በማህበራዊ ትስስራቸው ላይ ያጋሩት ምልክት ግራ ማጋባትን ፈጥሮ ባለፉት ቀናት መነጋገሪያ ሆኗል ፕሬዚዳንቷ ምን እንደገጠማቸው ና ለምን ያንን ግልጽ ያልሆነ መልእክት አሁን ማስተላለፍ ፈለጉ የሚለው ምላሽ አላገኘም ፕሬዚዳንት ሳህለ ወርቅ ዘውዴ ቅዳሜ መስከረም 25 ቀን 2017 በኤክስ ገጻቸው ላይ የታዋቂውን ድምፃዊ ማህሙድ አህመድ የዘፈን ስንኞችን በመጥቀስ ያሰፈሩት ግልጽ ያልሆነ መልእክት በማህበራዊ ሚዲያ ተከታዮቻቸው ዘንድ ግራ መጋባትን ፈጥሯል ቢሆንም ግን ከዘፈኑ ግጥም ውስጥ የመዘጹት ሀሳብና ያሰፈሩት መደምደሚያ ግን ፕሬዚዳንቷ እንደከፋቸው ቸውና መሄጃ መውጫ እንደጠፋቸው ለዚህም መልሳቸው ዝምታ መሆኑን ይጠቁማል በአጭር ጽሁፋቸው ማጠቃለያ ላይም ይህንን የዝምታ አማራጭ ለአንድ አመት እንደሞከሩት ገልጸዋል ቢሆንም ግን ርዕሰ ብሔሯ ዝምታን አማራጭ እንዲያደርጉ ያስገድዳቸው መገፋት ከየትኛው ወገን እንደገጠማቸውና ምን እንደሆኑ በግልጽ ያሉት ነገር የለም ጽፈት ቤታቸውም ፕሬዚዳንቷ በግል ገጻቸው ላይ ስላሰፈሩት መልእክት ምንም የሚያውቀው ነገር እንደሌለ ገልጿል ቢቢሲ ባለፈው ሳምንት መጀመሪያ ቀናት ላይ ፕሬዚዳንት ሳለወር ከስልጣን የመልቀቅ ሀሳብ እንዳላቸው የሚገልጽ መረጃ አግኝቶ በቅርብ ከሚያውቃቸው ሰዎች ሰዎች ለማጣራት ያደረገው ጥረት ሳይሳካ ቀርቷል ቢሆንም ግን አሁን ያጋሩት ጽሁፍን ቢሆን ከስልጣን ስለመልቀቅ የሚያመለክተው ነገር የለም ከፕሬዝዳንቷ ጽሁፍ በኋላ ቢቢሲ የቅርብ ወዳጆቻቸው ስለገጠማቸው ነገር የሚያውቁት ነገር ካለ በሚል ሁለት ሰዎችን ጠይቋል ፕሬዝዳንቷ ባለፉት አመታት በዙሪያቸው በሚከናወኑ ነገሮች በተለይም በሀገሪቱ የተለያዩ ክፍሎች ውስጥ በሚካሄዱ ጦርነቶች ደስተኛ አለመሆናቸውን እንደሚያውቁ ከመናገር ውጭ በእርግጠኝነት ይህ ነው ለማለት እንደማይችሉ ገልጸዋል ለደህንነታቸው ሲል ስማቸው እንዳይጠቀስ ያልፈለጉት በቅርብ ከሚያውቋቸው ሰዎች መካከል አንደኛው እንዳሉት ፕሬዝዳንቷ በተለያዩ ስነስርአቶች ላይ በሚያደርጓቸው ንግግሮች የተነሳ ጠቅላይ ሚኒስትሩ ደስተኛ አለመሆናቸውን የሚያመለክት መልእክት በተዘዋዋሪ እንደሚያደርሳቸው እንደሚደርሳቸው አውቃለሁ ብለዋል በዚህም የተነሳ ፕሬዚዳንቷ ደስተኛ እንዳልሆኑ እና በተወካዮች ምክር ቤት እንዲሁም በሌሎች ጥቂት አመታዊ ዝግጅቶች ላይ ከጠቅላይ ሚኒስትሩ ጋር ከመገናኘት ባሻገር ደርሰ ብሔርና ርዕሰ መንግስት በሁለቱ መካከል የቀረበ ግንኙነትና ምክክር እንደሌለም ገልጸዋል ፕሬዚዳንቷ ያጋሩትን አጭር ጽሁፍ በተመለከተም ሌላኛው የሚያውቃቸው ግለሰብ ማህበራዊ ሚዲያ ገጻቸው ላይ ራሳቸው እንደሚጽፉ እንደሚያውቅ ጠቅሶ ጽሁፉ የራሳቸው ሊሆን እንደሚችል ከመጠቆም ባለፈ ስላሰፈሩት ሀሳብ ከግምት ውጭ መናገር እንደማይቻል ለቢቢሲ ገልጿል ግምቱም ፕሬዝዳንቷ ቅሬታቸውን በይፋ መጽፍ የፈለጉት ሰኞ መስክረም 27 ቀን 2017 ዓ ም ከሚካሄደው የተወካዮችና የፌዴሬሽን ምክር ቤት የጋራ ጉባኤ ንግግራቸው ጋር የተያዘ ሊሆን ይችላል ብሏል በየአመቱ ምክር ቤቶቹ ስራ ሲጀምሩ ፕሬዚዳንቷ በአጠቃላይ ሀገራዊ ሁኔታዎች ላይና ና የመንግስት ንቅድ በሚመለከት ንግግር እንደሚያደርጉም ይታወቃል እንደ ቢቢሲ ምንጭ ከሆነ ታዲያ ከዚህ በፊት በተለያዩ መድረኮች ላይ በፕሬዚዳንቷ ንግግር ጠቅላይ ሚኒስትሩን ጨምሮ የሀገሪቱ ከፍተኛ የፖለቲካ አመራሮች ደስተኛ አለመሆናቸውን በማንሳት ምናልባት ዛሬ ሰኞ በሚደረገው የፕሬዚዳንቷ ንግግር ዙሪያ አለመግባባት ተፈጥሮ ሊሆን ይችላልም ብለዋል ለውጡን ተከትሎ ባለፉት ስድስት አመታት በጠቅላይ ሚኒስትሩ ጋባዥነት ከየትኛውም የፖለቲካ ፓርቲ ጋር ሳይዛመዱ ባላቸው ዝናና ብቃት ወደ ሀገሪቱ የተለያዩ የስልጣን መንበሮች የመጡት ባለሙያዎች በተለያዩ ምክንያት ቀስ በቀስ ከመድረኩ እየራቁ ነው የቀሩት ፕሬዝዳንት ሳህለ ወርቅ ዘውዴ ብቻ ናቸው ማለት ይቻላል ቁልፍ በሚባሉ የኃላፊነት ስራዎች ላይ ከነበሩት መካከል የሚጠቀሱት የምርጫ ቦርድ ሰብሳቢ ቡርቱካን የሚጠቅሳ የጠቅላይ ፍርድ ቤት ፕሬዝዳንት መዛ አሸናፊ እንዲሁም የሰብአዊ መብት ኮሚሽኖ ዳንኤል በቀለ በራሳቸው ምክንያት ቦታቸውን ባለፉት አመታት በየተራ መልቀቃቸው ይታወሳል ተሽዋሚዎች ጋር ወደ ሀገሪቱ የርዕሰ ብሔርነት የስልጣን መንበር የመጡት ዓለም አቀፍ ዲፕሎማቷ ሳህለ ወርቅ ዘውዴ ቀጣዩ ተሰናባች ሊሆኑ እንደሚችሉ አብረዋቸው እየሰሩና በቅርብ የሚያውቋቸው ሰዎች ይናገራሉ ባለፉት አመታት በተለይም ጦርነቶች በሚካሄዱባቸውና ጥቃቶች በሚፈጸሙባቸው ጊዜያት አዘናቸው ከባድ እንደነበር ቢቢሲ ያናገራቸው የቅርብ ሰዎቻቸው ይገልጻሉ በተለይ በምክር ቤቶች መክፈቻና በአንዳንድ ዓመታዊ ስነ ስርዓቶች ላይ ብቻ ከሚያገኟቸው ጠቅላይ ሚኒስትሩ ጋር ያላቸው ግንኙነት የሚጠበቀውን ያህል አለመሆኑን ፕሬዝዳንቷ ተነጥለው በኢዮቤልዩ ቤተ እንዲቀሩና በመንግስት ውስጥ ለሚካሄዱ ነገሮች ባዳ ሳያደርጋቸው እንደማይቀርም ምንጩ ይናገራሉ በትግራይ የተካሄደው ጦርነት በተለይ በሴቶች ላይ ያደረሰው ጉዳት በእጅጉ እንዳሳዘናቸው በተደጋጋሚ እንደሚናገሩ የሚገልጹት የቢቢሲ ምንጭ ከዚያም ጋር በኦሮሚያ እና በአማራ ክልል የሚካሄዱት ግጭቶችም በጣሙን እንደሚያሳስባቸውና በቶሎ ሰላማዊ መፍትሄ እንዲያገኙም ይሹ እንደነበር ገልጸዋል መከላከያ ሰራዊት በአማራ ክልል እየጀመረው አዲስ ኦፕሬሽንን ተከትሎ በክልሉ ውጊያዎች እየተደረጉ ይገኛሉ አለም አቀፉ የዜና ጣቢያ አሶሽትድ ፕሬስ በክልሉ ባለስልጣናት እየታሰሩ እንደሆነና ውጊያዎች በከፍተኛ ሁኔታ መቀጣጠላቸውን ዘግቧል ኢሰመኮም የሰብአዊ መብቶች ድንጋጌዎችና መርሆችን ያልተከተሉ እስሮች በአፋጣኝ ሊቆሙ ይገባል ሲል አሳስቧል ኢሰመኮ በአማራ ክልል ከመስከረም ወር አጋማሽ 17 ዓመተ ምህረት ጀምሮ በአዲስ መልክ ጎንደርና ባህር ከተሞችን ጨምሮ በተለያዩ የክልሉ አካባቢዎች የሚፈጸመውን የበርካታ ሰዎች እስር በተመለከተ ክትትል ማድረጉን እንደሚቀጥልም ተናግሯል የመንግስት ሰራተኞች የፖለቲካ ፓርቲ አባላትና የሚዲያና የሲቪክ ማህበረሰብ አባላትን ጨምሮ በርካታ ሰዎች ወደ ጊዜያዊ ማቆያዎች እየተወሰዱ ነው ያለ ሲሆን እስሮች በህግ አግባብ በፍርድ ቤት ትእዛዝ ያልተፈጸሙ ተጠርጣሪዎች ይህ መግለጫ እስከወጣበት ጊዜ ድረስ ፍርድ ቤት ያልቀረቡ መሆናቸውም እንዲሁ ከመካከላቸው ቋሚ የህክምና ክትትል የሚያስፈልጋቸው ሰዎች ስለመኖራቸውም ይፋ አድርጓል ከዚህ በተጨማሪም በመስከረም 24 በባህር ዳር የቦምብ ጥቃት መፈጸሙን ገልጿል መስከረም 24 ቀን 2017 ዓ.ም በባህር ዳር ከተማ የሚገኘውን አድቬንቲስት ትምህርት ቤትን ጨምሮ በተለያዩ የከተማው አካባቢዎች ላይ ለጊዜው ማንነታቸው ባልታወቁ ሰዎች የተፈጸሙ እየተፈጸሙ የቦምብ ፍንዳታዎች ያደረሱትን የሰብአዊ ጉዳት እና እንድምታ እየተከታተለም እንደሆነ አስታውቋል የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬ በመሰለ የሚፈጸሙት እስሮች በታሳሪዎች ና ቤተሰቦቻቸው ላይ የሚያሳድሩትን አሉታዊ፣ ስነ ልቦናዊ ኢኮኖሚያዊ ማህበራዊ ተጽዕኖዎች እንዲሁም በአካባቢው ማህበረሰብ ላይ ሊያሳድሩ የሚችሉትን የእምነት መሸርሸር አስታውሰው በትጥቅ ትግልና በጸጥታ መደፍረስ ወቅትን ቢሆን ሲቪል ሰዎች ሰዎችን ለመያዝ የሚያበቃ በወንጀል ለመጠርጠርም የሚያበቃ በቂ ህጋዊ ምክንያት መኖሩን የተወሰኑ ልዩ ሁኔታዎች እንደተጠበቁ ሆነው በፍርድ ቤት የተሰጠ የመያዣና የብርብራ ትእዛዝ መኖሩን በወንጀል ተጠርጥረው የተያዙ ሰዎች በመደበኛ ማቆያ ቦታዎች ብቻና መብቶቻቸውን ባከበረ ሁኔታ መያዛቸውን እንዲሁም በተያዙ በ48 ሰዓታት ውስጥ ፍርድ ቤት መቅረባቸውን ማረጋገጥ ይገባል ብለዋል አዋሽ ፈንታሌ በመሬት መንቀጥቀጥ ምክንያት የተወሰኑ ቤቶች መፍረሳቸው ተነግሯል በአዋሽ ፈንታሌ አካባቢው ትናንት ምሽት የተከሰተው የመሬት መንቀጥቀጥ የተወሰኑ መኖሪያ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ አስታውቋል በመሬት መንቀጥቀጡ መሬት መሰንጠቁንም ዩኒቨርሲቲው ዛሬ ሰኞ ማለዳ ባወጣው መግለጫ ተናግሯል በፈንታሌ ተራራ ላይ ተከስቶ ንዝረቱ አዲስ አበባ ከተማ ድረስ የተሰማው የመሬት መንቀጥቀጥ ከሁለት ሳምንታት በላይ በተለያየ አጋጣሚ መከሰቱን ባለሙያዎች ገልጸዋል ትናንት መስከረም 26 ቀን 2017 ዓ.ም. ምሽት 2 ሰዓት ከ10 ገደማ የተከሰተው በሬክተር ስኬል 4.9 ያተመዘገበም ነበር የሰሞኑ የመሬት መንቀጥቀጥ በአዋሽ ፈንታሌና አካባቢው ከፍተኛ ስጋት ፈጥሯል የሰሞኑ የመሬት መንቀጥቀጥ በአዋሽ ፈንታሌና አካባቢው ከፍተኛ ስጋት ፈጥሯል ያለው ዩኒቨርሲቲው አደጋው በተከሰተበት ሳቡሬ ቀበሌ ተገኝቶ መረጃ የ የመሰብሰብና የጥንቃቄና የግንዛቤ ማስጨበት ስራ መስጠቱን አስታውቋል። የአካባቢው ነዋሪዎች የትናንቱ መንቀጥቀጥ የተወሰኑ ቤቶችን እንዳፈረሰ መሬትን እንደሰነጠቀና በተለይ እንስሳት ከፍተኛ መደናገጥ ውስጥ እንደገቡ ገልጸዋል። የዩኒቨርሲቲው ጂኦሎጂስቶች ነዋሪው ከፈንተሌ ኮሮፕታማ ቦታና ከከሰም ግድብ ርቀው እንዲቆዩም ማሳሰቢያ ሰጥተዋል ትናንት እሁድ ምሽት የተከሰተውና በአዲስ አበባ በነዋ ሪዎች ላይ መደናገጥ የፈጠረው የመሬት መንቀጥቀጥ ለ18 ሴኮንድ የቆየ እንደነበር ባለሙያዎች መናገራቸውን አህዱ ዘግቧል በአማራ ክልል በምስራቅ ጎጃም ዞን በደብረ ማርቆስ ከተማ የሚገኘው ዳሽን ባንክ ሸዋበር ቅርንጫፉ ተዘርፎ ማደሩም ተሰምቷል ዝርፊያው የተፈጸመው መስከረም 25 ቀን 2017 ምሽት ላይ ሲሆን ምን ያህል ገንዘብ እንደተዘረፈ በግልጽ ባይታወቅም ከ19 ሚሊዮን ብር በላይ ሳይዘረፍ እንዳልቀረ መረጃዎች ወጥተዋል ከባንኩ ፊት ለፊት የአድማ ብተና ካምፕ እንዲሁም ከጀርባ እና የሚኒሻ ጽፈት ቤት እንደነበረም ተጠቁሟል ከዚህ በተጨማሪም ከዳሽን ባንክ ጎን አማራ ባንክ የኢትዮጵያ ንግድ ባንክ ቡና ባንክ አንበሳ ኢንሹራንስ በአንድ መስመር ይገኙ እንደነበርም መረጃ ሰጪዎች ይናገራሉ ባንኩ በማን እንደተዘረፈ በግልጽ የታወቀ ነገር የለም ባንኩም በዚህ ጉዳይ ላይ መረጃ አልሰጠም በማለት አዩዘ ሀበሻ ዘግቧል ከዚህ ጋር በተያዘ ትናንት ሌሊት በግሸን ደብረ ከርቤ ማህበረ መነኮሳት በታጣቂ ኃይሎች ድብደባና ዘረፋ ተፈጽሞባቸዋል ከሃያ በላይ መነኮሳት እየተደበደቡ ሞባይሎችና ሌሎች እቃዎች ተወስደውባቸዋል በድብደባው ከከባድ እስከ ቀላል ጉዳትም ደርሷል ተብሏል በአቅራቢያው የነበረው አቢሲኒያ ባንክም በእነዚህ ኃይሎች ዘረፋ ተፈጽሞበታል ሲል ኢትዮ ጆርናል ዘግቧል ወድ ተመልካቾቻችን ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበር ሀሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስፍሩልን ለእኛ ቴሌቪዥን አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ የእኛ ቤተሰብ እንድትሆኑ በአክብሮት እንጠይቃለን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን ቸርቆዩን